ኖብል ፈጣን እንጀራ ዱቄትን ለመስራት የሚያስፈልጉን ነገሮች ከፕላስቲክ ወይም ከጠርሙስ የተሰራ ሳህን፣ አንድ እሽግ ማለትም 285 ግራም የኖብል ዱቄት፣ 2 ኩባያ ከግማሽ ቀዝቃዛ የቧንቧ ውሃ፣ ዱቄቱንና ውሃውን የምናቀላቅልበት ማማሰያ እንዲሁም መጥበሻ ወይም ምጣድ። አንዱን ፓኬት ሙሉ በሙሉ ሳህን ውስጥ እንጨምራለን። አንድ እሽግ ለአንድ ጊዜ ተመጣጥኖ የተሰራ ስለሆነ ምንም ሳንቀንስ መጠቀም ይኖርብናል፣ አለዛ እንጀራችን ጥሩ አይወጣልንም። በመጀመሪያ 2 ኩባያ ውሃ ወይም 500 ሚሊ ሊትር እንጠቀማለን። ዱቄቱን በወፍራሙ እናዋህደዋለን። ዱቄቱ መቅጠን የለበትም። ከቀጠነ ሊጡ ተበላሸ ማለት ነው። ምንም አድርገን ማስተካከል አንችልም። ያለው አማራጭ መድፋት ብቻ ነው። ስለዚህ ምን ጊዜም በወፍራሙ መጀመር አለብን። እዚህ ጋር ለመቀላቀል ማሽን ተጠቅመናል። ግዴታ ማሽን መጠቀም አያስፈልገንም። ለማንኛውም ነገር ማዋሃድ እንችላለን። ማሽን የምንጠቀም ከሆነ ግን ከ1 ደቂቃ ባነሰ ጊዜ ውስጥ እንቀላቅለዋለን። አሁን ከ10 እስከ 15 ደቂቃ ሊጡ ኩፍ እስኪል ጊዜ እንሰጠዋለን። ለ15 ደቂቃ ሆኖታል። እሳታችንን እናስተካክላለን። ሊጡም ኩፍ ብሏል። ቅድም ያስቀረነውን ግማሽ ኩባያ ወይም 125 ሚሊ ሊትር ውሃን ጨምርና ሊጡን ቀጠን አድርገን ለመጋገር እንዲያመቸን እናዘጋጀዋለን። እንደገና ማሽን መጠቀም ግዴታ አይደለም። በሚመቸን ነገር ማቀላቀል እንችላለን። ሌላው መጥበሻችን ንጹህ መሆን አለበት ስንል ዘይት ወይም ምንም ቅባት ነገር ያልነካው ለማለት ነው። ማሰሻ መጠቀም አያስፈልገንም። ፔፐር ታውል ላይ ትንሽ ውሃ አስነክተን መጠቀም እንችላለን። እስኪ አሁን ኖብል እንጀራ ትክክል እንዳይወጣ ሊያደርጉ የሚችሉ 2 ችግሮችን እንመለከታለን። አንደኛው ሊጡ ሲወፍር ነው። ሊጡ ከወፈረ አንድ ቦታ ላይ ከበድ ብሎ ይቀመጣል። ስለዚህ አይኑ በቀላሉ እንዳይወጣ ያደርገዋል። ይሄ ማለት ጥሩ እንጀራ አይወጣልንም ማለት ነው። በተቻለ መጠን የሊጡን ውፍረት ማስተካከል አለብን። አሁን እኔ ቅድም ስለካ ከነበረው 2 ከግማሽ ኩባያ ውሃ ላይ ትንሽ የቀረ ነበረ። አንዳንዴ አለካካችን ወይም መለኪያው ይለያያል። ስለዚህ ሊጡን ለማስተካከል የቀረውን ውሃ ጨምሬ አዋሃድኩት።
የሚገርመው እንጀራው ጥሩ ሆኖ ወጥቷል። ቢሆንም ግን ትንሽ ማስተካከል እንችላለን። ሁለተኛው ችግር ሊሆን የሚችለው እሳቱ እና መጥበሻው ካልተመጣጠነ ነው። እንዲም ከሆነ እንደምንፈልገው አይነት እንጀራ ማግኘት አንችልም። እንጀራው አይኑ ይሄንን ከመሰለ እሳታችን ትክክል አይደለም ወይም ከመጥበሻችን ጋር አልተመጣጠነም ማለት ነው። አሁን እንግዲህ የሊጣችንን ውፍረት አስተካክለናል። የእሳቱንና የመጥበሻውንም አውቀነዋል፣ መጠኑን፣ ሙቀቱን። ስለዚህ የሚቀጥለው እንጀራ ጥሩ ይወጣል ብለን እንጠብቃለን። በሰዓት ብዙ ጊዜ የምንጠቀመው መካከለኛ ሙቀት ትንሽ ከፍ ያለ ላይ ነው የምናደርገው፣ ወይም ደግሞ ከኃይለኛው ሙቀት ትንሽ መለስ ያለ። ይሄ ማለት ግን እያንዳንዳችን እንደምንጠቀመው መጥበሻ ውፍረትና ትልቅነት እንዲሁም የጋዝ ወይም የኤሌክትሪክ ምድጃ አይነት ይለያያል። ይህንን ራሳችን መጥነን ለመጋገር የሚያስችለን በቂ ሙቀት መጠን ላይ መጥበሻችንን ማስተካከል ይኖርብናል። እንደምታዩት በጣም ጥሩ የሆነ እንጀራ ወጥቶልናል። አይኑም መልኩም የሚያምር ነው። ስለዚህ ኖብል ፈጣን እንጀራ ዱቄት የምንጠቀም ከሆነ ትልቁ ነገር የውሃውንና የእሳቱን መጠን አስተካክለን መጠቀማችን ላይ ነው። ሁለቱን እስካስተካከልን ድረስ ምንጊዜም እንደዚህ አይነት ትኩስ እና ቆንጆ እንጀራ በቀላል ዘዴ መጋገር እንችላለን። በተጨማሪ ዱቄቱን ስንገዛ ውስጡ በወረቀት ላይ የታተመ የአሠራር መመሪያ አብሮ እናገኛለን። ቪዲዮውን ወይም ወረቀቱ ላይ ያለው መመሪያ እየተከታተልን ከ30 ደቂቃ ባነሰ ጊዜ ውስጥ በቀላሉ እንጀራ መጋግረን መጠቀም እንችላለን። እንግዲህ ተጨማሪ ጥያቄ ካላችሁ ethiomodellife.com ላይ ጻፉልን አሊያም ደውሉልን። መልካም ቆይታ።